ፒሶን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደሞዝ ፒሶን ሪል ስቴት ለተሻለ ኑሮ ጭንቀቴን ለማቃለል ሲመጣት ፈልኩ አንዳንዴ መተንፈስ ያቅተኝ ድረስ ነው ማሰበው እኔ ግን አንቺን ቦን ማሰብ ማቆም አልፈልግም ነበር ለምን ቆንጆ ነሽ ስታስቢ አይንሽ ጉዝ ሲል ያምርብሻል ጸጋ አትበይም እንዴ ደህና ናት እናመሰግናለን ምን በቃ አንተ መሄድ አለብክ ምንድን ነው የሆንሽው ቆይ በአንድ ቀን ማላቆ ሰው ሆንሽብኝ እኮ ታኪ ቅርታ አድርግልኝ ትናንት ማታ ወጥቼ ነበር አትሊስት ጥርስሽን ቦርሽ ገና ስገባ ነው ያወቅኩት አዲሱ መንግስት ወደ ስልጣን ከመጣ ወዲህ በኢኮኖሚው ዘርፍ ላይ በርካታ ለውጦችን ማድረጉ ይታወቃል። የኢኮኖሚ ፖሊሲውን ጨምር በአዲስ በመቀየስ ሀገር በቀል ኢኮኖሚ ላይ ትኩረት ያደረጉ ስራዎችን መስራት ከጀመረ ሙሉ አድሯል። በተሰሩ ስራዎችም የምርት እድገት የተመዘገበበት የሀገሪቱ ኢኮኖሚም በፍጥነት እያደገ የመጣበት ሁኔታ ስለመኖሩ በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ያነሱት ሐሳብ ያስረዳል። በዘርፉ እየተሰሩ ያሉ ለውጦች እያሳዩት ባለው ውጤት ሀገሪቱ በዘንድሮ 7.9 በመቶ እድገት እንደምትጠብቅም በጠቅላይ ሚኒስትሩ ተመላክቷል። ምንም እንኳን ዘርፉ ላይ የተሰሩ ስራዎች የሚታዩ ቢሆንም ነገር ግን ወደ ያንዳንዱ ዜጋ የተመነዘረው ውጤት ከመምጣት አኳያ ግን አሁንም ክፍተት ያለበት ሆኖ ይነሳል። ይሄው የኑሮ ውድነቱ ካለፈው እየጨመረና እየከበደ መሄድ እንጂ መቀነስ አለማሳየቱ የእድገቱን ትሩፋት ማጣጣምን ያላድርጓል። የሰው ልጅ ፍላጎት በጣም እየፈጠነ ነው። በተለይም አሁን ካለው ግሎባል አጠቃላይ ዓለም አቀፍ እድገት አንጻር አንተ ሌላውም በዛ ልክ ነው ፍላጎቱ ያደገ ያለው ሰው ይሄ ራሱ የሚፈጥረው ነገር ይኖራል። አንደኛ ሁለተኛ ፖፕሌሽን እድገት አለ በራሱ እንደ ኢኮኖሚ ያምሻል እንዴ አንቺ ልጅ እያየው አይደል እንዴ እኔስ እያናገርኩ አይደል እንዴ ዳጊ ምንድን ነው የምታናገሪ ለምንድን ነው ያኮረፍከኝ አላኮረፍኩሽ አሁን ዞር በይልኝ ዜና አለ ዳጊ ባታኮርፈኝ ኖሮማ ከቅድም እስካሁን አዘጋኝም ነበር ቆይ ቅርሳ ጠየቅኩ አይደል እንዴ ጸደ አላኮረፍኩሽም አሁን ግን ስለደከመኝ እባክሽን ተይኝ ካልሆነ ገብቼ ልተኛ እንዴ ከመቼ ወዲህ ነው ደግሞ በሰዓት የምተኛው እሺ ለታወራኝ አትፈልግም አይደል እኔ ማላናግርህ ቆይ ምን አድርግ ነው እንቴ እኔ ከገዳም ደክሞኝ የመጣው ሰው ነኝ እንደ አንቺ አረቄ ስጨልጣል አድርጉ ተይ ቆይ አንድ ቀን በዝናናት ይለምድሬ እዚህ ነው ያለም ያበሳጭክ
ሁሌ ቤት መጎለት እኮ በጣም ነው የሚሰለቸው። በዛ ላይ እንታል ነበርከም ቤት በጣም ነው የሚያስጠላው። አታፍሪም እንዴ ደሞ? እኔ ሶታ ተብቀሽ የትም ስትንዘላዘያም ሽተሽ እየመጣሽ ቤት ውስጥ መሆን ሰለቸኝ ምናምን ስትይ እፈር እንጂ ጸዳል ትንሽ አንገትሽ እንድፊ። በጣም ነው ያስጠላሽኝ እመቤቴን። ጸዲ ለዚህ ነው ማውራት ያልፈለኩት። ችግር የለም። የት ነው የምትሄጂው? ሳሎን ነው የምተኘው። ነይ ቆይ። ለምንድን ነው ሳሎን የምትተኘው? ስላስጠላሁት ነው። ስለተበሳጨው ነው እንደዛ ያልኩሽ ጸዲ፣ ከልቤ አይደለም። መነጋገሩን ያልፈለኩት ክፉ እንደምናገርሽ ስላወቅኩ ነው። በዝምታ ይለፍ ብዬ ነበር። ደግሞም ተናድጄብሻለሁ እኔ ሳልኖር ስለወጣሽ። ዳጊ ይቅርታ ጠየቅኩ አይደል እንዴ? መዋሸት ስለከበደኝ እኮ ነው እውነቱ ነው የነገርኩ። እንደ ዴት እስኪያልፍል ድረስ ሳሎን መተኛት ትችላለህ። ነይ በቃ በቃ ይቅር ይቅር በቃ ይቅር። ናፍቀሽኛል። ቅፍ አድርጌሽ ነው የምተኛው። ለምን እንደዚህ እንደሚሰማኝ ለምን እንደምፈራ አይገባሽም ማለት ነው። ትዳር የሌላቸው ወዳጆች መሆን እንደሚችሉት መሆን አንችልም። ሺሸልስ እና ዛንዚባር አልፎብናል ብዬ ነው ማሰብ። ከኪራይ ቤት ለመውጣት የቤታችንን እንዳመክፈል ላይ ነው ትኩረቴ። ግን ጸዲ ካንቺ ይበልጥብኝ ምንም ነገር የለም። ስለተቆጣሁሽ ስላስቀየምኩሽ በጣም ይቅርታ። ትበያት እንደዚህ አለ እንደናንሽ በጣም እንደምን ዛሬ ተናደሳል። አይ ፍቲን ሳቅ ሳቅ አይደለ? ወንጉ ደህና ነሽ ያት ወላ ባባ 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 ባባ
بابا بابا ምን ታየኝ ነው ዛሬ? ምን ነው? እኔ አሪፍ ቁርስ ሰርቼ አላውቅም። አይ እንደዛ ሳይሆን ሙዚቃው የሁሉ ምግብ በዛ ላይ ፈገግታሽ የሆነ ነገርም አለ። አንተ እኮ ችግር ከየ ነው? በቃ ሰው ፏ ማለት አይችልም? ተሞቆይ ለምን ደሳለሽ ነው እንዴ? ፈሚየና ሶፊን ቁርስ እዚህ ሊበሉ ጠርቻቸው እየመጡ ነው። ብቻ ዛሬ ደስ ብሎኛል። ቅዳሜም ስለሆነ መሰለኝ። ወደኗል ወደኗል ሁሌም ዲሳግል ዳግ እሱን ስተምን አለ ፓስታውን ስትበላ ፓንኬክ ይወዳልኩ እዛ ነው ሰራውለት ሄዲያ የፈረንጅ ምግብ ደግሞ ጥሩ ቁርስ ገንፎ ቅቤጠልል ያለው ፍርፍር ወይም በሶ አሁን ይሄ ምን ወዲ ገባል አደምጨሽም እንደማ ፍርፍር ይሰራ አይ አሁንማ በላሁ እንደው ነገሩን አልኩ እንጂ ልጄ አንቺ የምትፈልጊውን ነገር የማድረግ ግዴታ አለብኝ እኮማ የምፈልገውንማ ታቃለ አልሰማልክ እንጂ ምን ጠይቀሽኝ እንዴ አልኩ ልጅ ሱማ ይተከራል ጊዜው ስላልሆነ ነው ልጅ ደግሞ ምን ጊዜ መጠበቅ ያስፈልጋል እኔ ቡናውን ላፍላ እኔ ሺህ አመት አልኖር እኔ ሳለህ ወለድ ልጅ ጥሩ ምግብ ይበላል እንዴት እንዳሳደግኩ ታውቃለህ
ايه بوتا دهو لوج مسلنيا እንዳለ ያገራችን ቲክቶከሮች ዘይደው ነው የሚስናኑት አሉ። አረ ባክሽ ያምራል ቦታው በጣም አሁንም በጣም ያምራል። ታጊ ለምን አንይደም ግን የሆነ ቫኬሽን ነገር መስፈልገን ይመስለኛል። ጥሩ እኔ ማብሪያችሁ ነው የምመጣው እሱ ነው አንቺ ደሞ አታፍሪም እኮ እዛ ድረስ የምትከተኝ ለኢንስታግራምሽ ፎቶ ለመነሳት ነው። እና ታዲያ በደንብ ነው ያበረ ያበረ ፎቶ ተነስተን ህዝብ እናስቀናል። አዳጊ አኔረ አንቺ ምን አለብሽ? ኢንስታግራም ላይ ፖስት የምታረጊው ነው የሚያስጨንቅሽ? እኔ ስንት ሐሳብ አለብኝ። የቤቱ ዳራሱ ስንት ማለት ነው? ዳጊኛ ስንቀልል ነው ባክ። አሁን መንገዱ ራሱ እንሂድ ብንል መከራ አይደል እንዴ? ዳጊ ይሄ ነገር ግን ለምን አንጥለውም? በጣም አርጅቷል እንዴ? ለምን ይጣላል? ቦታ ላይ አዘ በዛ ላይ ማነች እስጠችኝ አንጥለው። እኔ እንጃ ያው ከቤታችንም ጋር አይሄድም ቢዩን። ይሄ ነገር እሽኮ የማይገበኝ አላየ ያለው ቤት ተከራይቷል መሰለኝ ሰዎች እየገቡ ጸቢ ምን ሆነሽ ነው? አይ ስልኬ ላይ ሰረቀ ልጅ መስሎኝ ነው። አናቱን ልላው ነበር። እንዴ ታዲያ ምን አስደነገጠሽ? ደሞ ታየኝ እኮ አናት ስትፈነክች። ደሞ እንኳን ሰረቀሽ ያንን ማይረባ ስልክ። ቆይ ላግዝ ቆይ ላግዝ ችግር የለም ና ችግር የለም ጸሪ ነኝ እንጂ እኔ እየተከተኝ መቀበይ ሰው ነበርኩ። አመሰግናለሁ በጣም። አረ ችግር የለው አዲስ ገቢ እንከባከብ። እኛ እዚህ ከገባን አመት ሆኖናል። ጥሩ ሰፈር ነው ተወደዋል። አዎ ጥሩ ይመስላል። ታዲያ እንዴት ነው ከቤተሰብ ጋር ነው ወይስ ብቻ ነው? አይ ብቻ ነኝ ላጤ። በል እንግዲህ እንኳን ደህና መጣ። ያው ጥሩ ጎረቤት እንሆናለን። የሚያስፈልግ ነገር ካለ ያው እኔም አለው ባለቤቴም አለች። እሺ በጣም አመሰግናለሁ። ያው ቤቱ ላስተካክልና አጋብዛቸዋለሁ። እሺ ምን ሆነሽ ነው? ቆይ አንቺ ምን ሆንኩ? ልጅ ይወራ ተውጫለሽ? ደሞ ምን ሆነሽ ነው የተበሳጨሽው? እንዴ ደከመኝ አዳጊ
አይታየም እንዴ ከጧት ጀምሮ እስካሁን እንደቆምኩ ነኝ እንዴ እኔ ሱንም አወራበት አቅም የለኝም በጣም ደክሞኛል በዛ ላይ ደግሞ አንተ ካወራው የኔ ማውራት ምን ያስፈልጋል እሺ በቃ ተቀፊ ፍታጊ ነኝ የቀልድኩ አይደል ከዚህ በኋላ ግን በቃ ሰራተኛ መቅጠር አለብን እ ለምን ለምን ማለት ምንድነው ሰራተኛ ለምንድን ነው የሚቀጠረው አይ እስከዛሬ ለሰራተኛ ኖረን አሁን ተገኝቶ ነው ሰራተኛ መቀጠር እስከዛሬ ቆየነው እንኳን አንተ ስለማትፈልግ ነው ከዚህ በኋላ ግን የሚያግዘኝ ሰው ፈልጋለሁ እኔ አግዝሽ የለኝ ማ አንተ አራት አስቀኝ ዳጊ አንተ በላህበትን እንኳን ታነሳለህ የምር ነው በጣም ነው ስልችት ያለኝ እንዴ ደሞ በጣም ነው የሚሰለቸው በየቀኑ ቁርስ መስራት በየቀኑ ቡና ማፍላት በየቀኑ ይሄን ቤት ማጽዳት እንዴ አንዳንዴ ምኮ የሆነ የተጸዳ ቤት ውስጥ ምግብ ቀርቦልኝ ቡና ተፈልቶልኝ ቁጭ ማለት ተፈልጋለሁ የምርሽ ነው እንደዚህ የምትይው ማለት ሁለት ነን አይደል ከስንት አንዴ ነው ሶም ይመጣ የትኛው ቃ በስቶብሽ ነው ደሞ ቤቱ ያን ያክል አይቆጭሽ ልጅ የለን ምግብ የምትሰሪው በሁለት ቀን አንዴ ነው ተንጂ ጸዳ ደሞ አታግዘኝም አትበይ ዋው ዳግም ሰመረ በጣም እኮ ነው የምታስበው ማን ነው በየቀኑ ቁርስ የሚሰራው ማን ነው በየቀኑ ሰው ቤት የሚያጸዳው በየቀኑ ቡና የሚያፈላው ማን ነው በየቀኑ አልጋ የሚያነጥፈው በየጊዜው ልብስ የሚያጥበው ማን ነው ጭራሽ ደሞ ምንም ስራ እንደማልሰራ አድርገህ ታወራለህ እንዴ አንተ እኮ አንድ ሳምንት ስራ ብትባል አትሰራውም ወይኔ ጉዲ እሺ ሰራተኛ ንቅጥ ወጪውን አስበሽዋል መቼ ሲወታችን ሊያዛባ የሚችል ወጪ አይሆንም ከፈለክ ደሞ ወተን እንከፍላለን አሁን ላይ ሰራተኛ ደሞ ስንት እንደሆነ ታውቂያለሽ 1000 2000 እሱን እኮ ቀጥሮ የሚያቀሰው ነው የሚያቀርብ ኧረ አታስቂ 1000 አላለች ክፍለ ሀገር ራሱ በ1000 ብር ተቀጥሮ አይሰራም እዚህ ደሞ ከ2000 ብር በታች የማይታሰብ እሱንም በጣም እድለኛ እኮ እኮ 1000 ብር እናዋጣለን ለምን 1000 ብር ለኔ አይሰጪኝ እና እኔ ቤቱን ስራ ሰራለሁ ከዛ ለወደፊት ከልጆቻችን ጋር ለምንኖርበት ቤት ከፍለዋል። ጸዲ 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 ምን ያርክሽ ነው? ታቂ መታጠብ ቤት ውስጥ ምንድነው የሚደረገው? እየታጠብሽ ነው? አዎ ልታጠብ ነው። ምን ፈልጋ ነው? አይ እየታጠብሽ ስለሆነ ስለምትቆይ መሳለ ብላለሽ ነበር። በጣም ርቦኛል። እሺ አሁን ልታጠብ ስለሆነ ብላ። ፍሪጅ ውስጥ ደሞ አይባልልክ ስለም ጨምራ ብላ። እሺ ቆቅ ወድሻለሁ እሺ አኔ ሞድሃለሁ ጸዲ የለም ምኑ አይቦ የለም አረዳጊ አለ የታችኛው ውስጥ ነው ያለው በትንሽ ይቃ የለም ግን እሺ ሌው
ዳጊ ዳጊ ስልክ እየጠራ ነው ማን ነው ማን የደወለው يون شو نغير الله اندي قوي زاري قوي ميلات لمند نو متدول له اني انجا سالا انا سو زغاكو سو غير لمير نو اندي متلبابس ايدلم يما يينا سبيزا لمغزات تقطاطرن سو غا ليد نو انا ميلات منفلغا نو أني من أقلو صدي سلسرة لطيق إينو عميو ليلة منيونا يعني أنت سرادة مو كاودس كاورنا عندي سلسرة كونا بس راك أنا طيقة يا مرشن قوي ميجين تواتا جين تاتا لارلا سلسلة من كبرش قارا تيدو برشي اللما صدي قوي لمنيون شو بكت تاتنا قري እንዲህ ስቶኝ በጣም ነው ተበሳጭ ምንድን ነው ያበሳጨሽ ንገሪኝ እማዬ ጧት ባለችው ነገር ነው እንደዛ ቢሆንስ ኖሮ ጸሪኒ ከፋታል ታይትላስ ነበር دمو قي قدامين انكون كني غير بتاسلف من علبت زاري لكات مسيني مصدي من اندابساچش من እንደረበሽሽ ስመለስ እናወራለን በዚህ ስሜት ማውራቱ ልክ አይመስልኝ አይ አላወራም ካልሽ ደሞ የራስሽ ጉዳይ ጨርሽማ እንውጣ አው ጨርሻለሁ ጫማ ማጥለቅ ብቻ ነው የቀረኝ እሺ መኪናው ስለጠብቅሻ በቃ ምን ዳግሚ ተቀየምከኝ እንዴ ቅድም በተናገርኩት ነገር ኧረ አልተቀየምኩሽማ መኪናውን ይያዞርኩል ጠብቅሽ ብዬ እኮ ነው አይ ከመቼ ወዲህ ነው ደሞ አንተ ጫማዬን ሳታጠልቅልኝ ውጪ የምትጠብቀኝ? ጫማዬን ሳታጠልቅልኝ? ምን ነው ዳግሚ? ምን ሆንክብኝ? እኔ እኮ ለእናንተ አስቤ ነው ልጅ እንድትወልዱ ቤታችሁ እንዲሞላ ያን ሁሉ ጊዜ ያሳልፋችሁ እዚህ መድረሳችሁ ዋጋ እንዲኖረው ብዬ ነው እንጂ አንተና ጸዲን ጥልቼ መሰልህ? ላንተ ላንድ ልጄ ጉጉት ኖሮኝ ነው እንጂ እባክህ አትከፋ። አውቃለሁማ አውቃለሁ
አልተቀየምኩሽም። ደሞ እንዲው ግራ ግብት ስለላለኝ ነው እንጂ ሁሉም ነገር መስተካከሉ አይቀርም። የጊዜ ጉዳይ ነው። አታስቢ። እሺ። አሁን ሳይመሽ ደርሰን እንምጣ። እሺ እንሂድ። ማን ነው ታለ? እምታይ ማ? እምታይ ማ? እምታይ ማን ነች እምታይ? ሀያቴ ማለት ነው። ለምን ሀብታሙ አሉ? በሀብታም ጊዜ ስለተወለድኩ። ወይ ጸዲ ምን ያደረክሽ ነው? አና ቤት ቁጭ ብዬ። ደህና ነሽ? ደህና ነኝ። እኔ የምልሽ ባለፈው ክለብ የወጣን ጊዜ እቤት ያደረሰን ልጅ ትዝ ይልሻል? ምን ሆነ ታዲያሱ? ባለፈው ታቀልሽ አሁን ሶፊ በቃ ተይው ስንገናኝ እናወራለን። ቻው። ምንድን ነው አትናገሪም እንዴ? ሄሎ ጸሪ ቺፕ ዲዮነች ልጅ ፊሶን ትንጡ መኖሪያ ቤቶች ለጎበዝ ሰው ደሞዝ። ፊሶን ሪል ስቴት ለተሻለ ኑሮ። ከዚህ በፊት በነበረው ህይወታችን ተገናኝተን ይሁን እንዴ? ለባለቤትሽ ምን ነው? ይሄ ቤት መልቀቅ አለብክ። አዲሱ ጎረቤታችን በላ ገባ ቡና ደርሷል። እማዬ እንዴት አደርሽ? እኔ ኮማን ነው ያልኩ ነበር።